በሱዳን መንግስት ውስጥ ያሉ አንዳንድ ወገኖች የሶስተኛ ወገን አጀንዳ ለማስፈጸም እየሰሩ ነው ሲሉ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ተናግረዋል። እየተላላከ ያለ ሲሉ የገለጹት ቡድን የሱዳንና የኢትዮጵያ ህዝቦችን ወደ አልሆነ ነገር ለማስገባት እየሰራ ነው በማለት ነው ተናገሩት። የኢትዮጵያ አውሮፕላን የሱዳንን አየር ክልል ጥሶ ገብቷል በሚል ከካርቱም ወገን የተሰነዘረውን ውንጀላም አጣጥለዋል። ወደ ጦርነት የምንገባ ከሆነም በግልጽ እንጂ በድብቅ አይሆንም ሲሉ ነው ኢትዮጵያዊው ጄኔራል ለአሜሪካ ድምጽ አስረዱት። የተሳሳተ ውሳኔ ወስነን ወደነሱ ወጥመድ እንድንገባ የሚፈልጉ ወገኖች አሉ ያሉት ጄኔራል ብርሃኑ ጦርነት በፈለገ ትንሽ ቡድን ፍላጎት ግን ወደነሱ ቀለበት አንገባም ብለዋል። ሰከን የማለትን አስፈላጊነት የጠቀሱት ኤታማዦር ሹሙ መሬታችን ደግሞ የትም አይሄድም በማለት አክለዋል። እስክንድር ፍሬው ተጨማሪ ዘገባ ያስደምጠናል። ኢትዮጵያና ሱዳን የድንበሩ ዝግብ ቀጥሏል። በተለያዩ ጉዳዮችም ላይ እየተወነጃጀሉ ነው። የኢትዮጵያ አውሮፕላን በዚህ ሳምንት የአየር ክልላችንን ጥሶ ገብቷል ሲል የሱዳን መንግስት ወንጅሏል። የኢትዮጵያ መንግስት ግን ወንጀላውን አጣጥሏል። እንደዚህ አይነት ወንጀላ ለሶስተኛ ወገን እየተላላከ ያለ ሲሉ የገለጹት ቡድን ተግባር መሆኑን ነው የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ለአሜሪካ ድምጽ ያስረዱት። አውሮፕላን ያሉት ግን ሆን ተብሎ ተበረከ ነው። ምናልባትም ይሄ ራሱ የሶስተኛ ወገን አይዲያ ነው ብለን ነው የምናምነው እንጂ እዛ እንኳን አውሮፕላን ወፍ አልበረረ። ከበረረ ደግሞ እኛ የምንደብቀው ነገር የለም፣ አብረናል እንላለን። ወደ ጦርነት የምንገባ ከሆነም በግልጽ ነው እንጂ የምንገባው በድብቅ በምናምን የምንገባው ነገር የለም። ከሱዳን መንግስት ወገን የተሰነዘረው ሌላ ወንጀላ በመንግስት የሚደገፉ የኢትዮጵያ ታጣቂዎች በድንበር አካባቢ በሰነዘሩት ጥቃት 8 ሲቪሎች ተገለዋል የሚል ነው። ይህንን የሱዳን ወንጀላ በተመለከተ ቀጥተኛ ምላሽ ያልሰጡት ጄኔራል ብርሃኑ ጁላ አልፎ አልፎ በድንበር አካባቢ የሚከሰቱ ግጭቶች አዲስ አለመሆናቸውን ያስረዱት፣ እዚህ ሱዳን 5 ሰው ሞተ፣ ኢትዮጵያ 4 ሰው ሞተ፣ ይሄ እኮ ለ30 ዓመት የቆየ ችግር አዲስ አይደለም። እንደዛ ሚሊሻም ይጋጫል፣ አንዳንድ ጊዜ ባለሀብትም በዛም በዚህም ኃይል እያሰማራ ያጋጫል። በጣም የቆየ የተለመደ ጊዜ እንደዛን ነገር እንዳይከሰት የጋራ ፓትሮል እናድርግ፣ ሁሉ ነገር በነበረበት ይቆይ እያልን ስንነጋገርበት የነበረ ነገር ነው። የሱዳን ኃይሎችን በሰርጎ ገብነትና በጠባጫሪነት የምትወነጅለው ኢትዮጵያ ተጠያቂ የምታደርገው ግን የዚያችን አገር መንግስት በሙሉ አይደለም። ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላም ይሄንኑ ሐሳብ ነው ያጠናከሩት። እኛ የሱዳን መንግስት ቁጭ ብሎ መክሮ ህዝቡን አሳምኖ እና ይሄን ነገር እርምጃ ወስዷል የሚል የለንም። የሆነ ግሩፕ አለ እየተላላከ ያለ፣ ይሄ ግሩፕ ሱዳንና ኢትዮጵያን ወደ አልሆነ ነገር ሊያስገባ እየሰራ ነው። አቁሙ። ሁለቱ ሀገሮች በጣም የተሳሰሩ ናቸው። ህዝቦቹም በጣም ተቃረቡ ናቸው። ጥቅማችንም ኢኮኖሚያችንም ሁሉ የተሳሰረ ነው እና ለምንድን ነው ወደዚህ የሚትገቡት ያላቸው ነው። ግን የእኛን ሀሳብ የሚቀበሉ አሉ፣ ጽንፈኞች ደግሞ አሉ። ጽንፈኞች ደግሞ ለሱዳን ህዝብ ጥቅም ብለው ሳይሆን የላካቸው አካል አለ፣ እንን ለማስፈጸም ነው። እኛ ወደ እነሱ ወጥመድ አንገባም ብለን በውይይት እንዲፈታ በዲፕሎማሲ መንገድ እንዲፈታ ነው እየተሞከረ ያለው። መንግስት ይሄ ነው እያደረገ ያለው። ጽንፈኞች ሲሉ ጄኔራል፣ በዛ ሱዳን መንግስት ውስጥ የሚቀበሉም አሉ፣ በሌላም በኩል ጽንፈኞችም አሉ ማለት ነው። እዛ የሉዓላዊ ምክር ቤት ውስጥ እንደዛ ነው እና ህዝቡ በፍጹም አሁን ያደረጉትን አይደግፍም። የተደረገው ነገር ልክ አይደለም የሚሉ የመንግስት አካላት አሉ፣ ምሁራኖች አሉ። ይሄን ደግሞ በጣም እያረገበ ያለ ቦርደር ላይ የመጣ ቅስቀሳ የሚቀሳቅስ ጦሩ ከነበረበት ፊት የነበረውን ስታትስኮ እንዲያበላሽ እያደረገ እየፎከረ ያለ ደግሞ አካል አለ። ሱዳን ህዝብና መንግስት የኢትዮጵያን ወሰን ጥሶ ገብቷል ማለት አይቻልም። የሆነ አለ አይደለ፣ ድሮ መላላክ የለመደ አፍቃሪ ሶስተኛ ወገን የሚያፈቅር አካል አለ፣ ገባ? እሱ ደግሞ በእጁ ስልጣን አለው። በዛች ስልጣን ተጠቅሞ ሁለቱን ሀገሮች የሚያጋጭ ስራ እየሰራ ነው እና እሱ ነው። እኛ ደግሞ የሆነ ግሩፕ ይሄን አድርጓል ብለን ወደ አልሆነ እና ወደ ጠቅላላ ሁለቱንም ሀገሮች ወደሚጎዳ
እንትን አንገባም ነው። በኋላም ባለፈው ብዙ ጊዜ በድርድር ነው የሚፈታው፣ በጦርነት ፈርቶ መሬት ወስዶ በዛው ሰንቶ የኖረ ማንም አካል የለም። እናም በርካታ ሱዳናውያን በድንበር አካባቢ ያለውን የተወሰነ ቡድን እንቅስቃሴ አይደግፉም ባይ ናቸው ኢትዮጵያዊ ጀነራል። አሁን ሱዳኖቹ እንደው ምን እያሉ ነው? የመሬት ጥያቄ በጣም አንገብጋቢ ሆነ። ጉልበቱ ካለ በጣም ትልቁ ግዛት ተወስዶ ያለው በሰሜን ምዕራብ በኩል ስለሆነ ለምን እሱ ነው አይዙም ነበር የሚል ጥያቄ አለው ህዝቡ። በሰሜን ምዕራብ በኩል ሲሉ በማን ድንበር ማለት ነው? በዛ ከነሱ ሰሜን ያለ አገር አለ እና እንደዛ ያለ ነው ህዝቡ። ምንድን ነው የኢትዮጵያውኛ ኢትዮጵያውንም ሰከን ማለት አለብን። አንድም ሰው መሬት በጀርባ ተሸክሞ የሚሄድ የለም። ስለዚህ የተሳሳቱ ሰዎች የተሳሳተ ውሳኔ እንድወስንና ወደ እነሱ ወጥመድ እንድንገባ እያደረጉ ስላሉ በዛ መነዳት የለብንም። መሬታችን ደግሞ የትም አይሄድም። የሱዳን ኃይሎች ድንበር ጥሰው መግባታቸውን በተደጋጋሚ የገለጸው የኢትዮጵያ መንግስት ድርጊቱንም አውግዟል። በሰላማዊ መንገድ እንዲፈታም ፍላጎቱን ገልጿል። በድንበር አካባቢ ያለው ሁኔታ ግን አሁንም ባለበት መሆኑን ነው ጀነራል ብርሃኑ የሚያብራሩት። ከነበሩበት አልፎ ገብተዋል። ከነበሩበት አሁን ድንበር አልተካለለም። 150 ዓመት አልተካለለም። ግን እኛም እንደሱም የነበርንበት የሚታወቅ ቦታ አለ። እሱን አልፈው መጥተዋል እና ልክ አይደለም ወደ ነበራችሁበት ተመለሱ ነው ያልናቸው። እኛ በዚህ ምክንያት ወደ ግጭት ወደ ጦርነት መግባት ሁለቱም ሀገሮች የለባቸውም። አንዳንዶች ወረራ ተፈጽመዋል፣ ሱዳን ወረራ ፈጽማለች ይላሉ። በእናንተ እምነት ሱዳን ወረራ ፈጽማለች? ይሄን እንደ ወረራ ነው የምትቆጥሩት? ምን መሰለህ፣ ይሄ ወሰን አልተካለለም አላልኩም። አልተካለለ ስላልተካለለ ብዙ ጊዜ አንዴ እኛ እንገባለን አንዴ እነሱ ይበቃል። ይሄ አላለ ጥሩ ዝምድና ባለበት እንሆናለን። እንደ አሁኑ አይነት ከኋላ የሆነ ግፊ ሲኖር ወይም በአንዳንድ ጉዳዮች ያለመጣጣም ሲኖር ደግሞ አንዳንዴ እኛ እንገፋለን፣ ሌላ ጊዜ እነሱ ይገፋሉ። እንደዚህ አይነት መገፋፋት የተለመደ ነው። አሁን ወረራ ነው ለማለት አስቸጋሪ ነው። ማለት ወረራ ከሆነ እኮ እዛ አይቆምም ነገርየው። ነገርየው እዛ ሳይሆን የሚቆመው የአገር ወረራ ከሆነ ይወጣል ወደ ደጋው ማለት ነው። ማንበርከክ ስለሚሆን ማለት እንደዛ ለማለት አስቸጋሪ ነው እና ግን እነሱ የኛ ነው የሚሉት አለን የሚሉት መሬት አላቸው። ደግሞ የኛ ነው መሬቱ የእናንተ አይደለም የሚል ነገር አለ። የቅኝ ግዛት ውል ጊዜ ያለው ነገር የሆነ አጨቃጫቂ ነገርም አለው። ብዙ ጊዜ በንጉሱ ጊዜም ለማካለል ተሞክሮ አልተካለለም። በደርግም ሞክሮ አልተካለለም። በኢህአዴግም ሞክሮ አልተካለለም። እና ያለፈው ትውልድ ለአሁኑ ትውልድ ያቆየው እንትን ነው እንትን አጀንዳ ነው። እና ይሄም ቢሆን በእንትን ነው የሚፈጠረው ንግግር በውይይት በመግባባት ሰጥቶ በመቀበል ነው እንጂ የሚፈታው ወደ ጦርነት ከገባ ማ ለአንድ ቁራጭ መሬት ተብሎ የሱዳን ኢኮኖሚ እዚህ ላይ የሚከስከስ ከሆነ የሱዳን ዜጋ ሕይወት እዛ ላይ የሚከሳክስ ከሆነ ከዛ በኋላም ከስክሶም መሬቱን ይዞ በጉልበት ለመቆየት በማይችልበት ሁኔታ በጣም እንትን ነው። በደንብ ማሰብ የሚጠይቅ ይመስለኛል። በሱዳን በኩል የሚሰራጩ መረጃዎች የፈጸሙትን ድርጊት ለመሸፋፈን እየታቀዱ ናቸው ብለዋል ጀነራል ብርሃኑ በዚሁ ቃለ መጠይቅ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።